በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ሚካኤል ድርሳን። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም አምኖ ከአስማተ መለኮት ጋር በማስተባበር የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። እግዚአብሔር ስለ ትሕትናው፣ ስለ ታማኝነቱና ስለ ፍጹም ክብሩ ለቅዱስ ሚካኤል የሰጠው ይህ አስማተ መለኮት ታላቅና ገናና ክብርና አሸናፊ ነው። ቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤል ዘንዶውን ወቅቶ ወደ መሬት የጣለ በዚህ አምላካዊ ስመ መለኮት ነውና፣ አቤቱ እኔም ረቂቃኑን ግዙፋኑን ጠላቶቼን ድል እመታ ዘንድ በትሑት ስብዕና ሆኜ እኒህን ቃላቶች እጸልያለሁ እንዲህ እያልኩ፣ ኢኮስ አሜ ኤኬ ኤንካ ካዜ አርናኬ ኬም ካዮን ፒካጊሎ አስአሎት አሶሙ አርኤም ያስትጋ ፖኢርጋ ያብሲት ፌ ኤልካ ኢንካ ብዕላኪ አርሃሎ አውፀ። እነዚህ የከበሩ ቃላትና የእግዚአብሔር ህቡ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበላይ እንደሆኑ የታወቀ የተረዳ ነው። ይህንንም መጽሐፍ የጻፈ ሰው ይህንን ህቡ ስም ከመጽሐፍ አይለየው፣ በንጹሕ ቦታ አስቀምጦ በክቡር ይጠብቀው እንጂ ለዘላለሙ ጠላቱን አሸንፎ ለእርሱ ጋሻ መከታ ይሆነዋልና። በማልትና በሌሊት ለጥፋት የሚዘዋወሩ የጸላይ ዲያብሎስ ሰራዊቶች በአሸናፊው በእግዚአብሔር መቅሰፍት መዓት ፈጽመው ይደምሰሱ፣ አሜን። በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት በ99 ነገደ መላእክትና በ24 ካህናተ ሰማይ በ44 እንስሳም ጸሎት ርኩሳን መናፍስት ጸዋጋን አጋንንት ይውደሙ፣ አሜን። ወልደ እግዚአብሔርን ቃለ ወንጌል በጻፉ በማቴዎስና በማርቆስ በሉቃስና በዮሐንስ ቃል በጴጥሮስና በጳውሎስ ሥልጣን የተወገዙ ይሆኑ። በነፍስ በሥጋ በውስጥ በአፋ ንጽሕት በሆነች ከሴቶች ሁሉ ተለይታ ንድ ክብርት የምትሆን የፍጥረት ሁሉ መመኪያ በሆነች አምላክን በወለደች በቅድስት ድንግል ማርያም የጸሎት ኃይል የዲያብሎስ አበጋዞች እኩያን መሰሪያን የዛር ውላጆች ሟርተኞች ፈጥነው ይወገዱ፣ አሜን። በመዓልትና በሌሊት በቀትርና በሰዓት ከጠዋት እስከ ማታ ከማታም እስከ ጠዋት የሰው ሰውነት የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ሁሉ የምድር ማዕዘንን በሚያጸኑ በሰባቱ ኃይለ ነፋሳት እንደ ጢስተን ነው እንደ ጉንበን ነው ይጥፉ፣ አሜን። በእኔና የጥምቀት ልጆች በምንሆን የክርስቶስ ወገኖች ሁሉ ላይ ግን ከላይ ከሰማይ የእግዚአብሔር ምሕረቱ ቸርነቱ ይቅርታው ይምጣልን፣ አሜን። የመላእክት ሁሉ አለቃ ቅዱስ ሚካኤል ሆይ ከእግዚአብሔር በተሰጠ በዚህ የቃል ኪዳን ኃይለ ጸሎት ከሚቃወመኝና ከሚጻረሩኝ ረቂቅና ግዙፍ ጠላት በማልትም በሌሊትም እኔን አገልጋይህን ወልደ ማርያም ለዘላለሙ ጠብቀኝ፣ አሜን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም አምኜ ከሰይጣን ወጥመድ ለማምለጥና ከአጋንንት ሁሉ ጸብ ለመዳን ይህን አስማተ መለኮት ጸልያለሁ እንዲህ እያልኩ፣ ኤኮስ አስሌ ኤፓ የነከምካም የቦካ ኪሮም በካፍ ፌ ሎኬ ዋርናኬ ጓ ዋፕሶላ አስቤክ አብስኩ አኔ አውፀ ኤቄ አውፀ ካብሬው አርሃላዮን ያብሳት ጸ። አቤቱ በእነዚህ ውና ስውር በሚሆኑ ስሞችህ እና የመላእክት ሁሉ አለቃ በሚሆን በቅዱስ ሚካኤል ጸሎት፣ ሁለተኛም ደስታን በሚያበስር በቅዱስ ገብርኤል አማላጅነት፣ ሦስተኛም በወላጅ እናትህ በቅድስት ድንግል ማርያም ይቅርታና ምሕረት ጠያቂነት እኔን አገልጋይህን ከመከራ ሥጋ ከመከራ ነፍስ ሰውረኝ፣ አሜን። የድህነት መልእክተኛ ሚካኤል ሰላም እልሃለሁ።
ድሃውን የምትንከባከበው መልአክ ሆይ ሰላም እልሃለሁ። ችግረኛውን ለመርዳት የምትላክ መልአክ ሆይ ሰላም እልሃለሁ። በመታመን ለለመነ ሁሉ ክንፈ ረድኤትን የምትጋርድለት ሚካኤል ሆይ ሰላም እልሃለሁ። ለመውደቅ የሚፍገመገመውን እንዳይወድቅ ፈጥኖ የምትደግፈው መልአክ ሆይ ሰላም እልሃለሁ። ያዘነውን የምታረጋጋ መልአክ ሆይ ሰላም እልሃለሁ። አምላካችን ቸርነትን በተመላች እጁ ይባረከን ዘንድ በፈጣሪ ፊት በአድንሆ ርዕስ ሰግደህ ይቅርታን የምታሰጥ ሚካኤል ሆይ ሰላም እልሃለሁ። የሊቀ መላእክት ቅዱስ ሚካኤል አምላክ ሆይ እኔን አገልጋይህን ወልደ ማርያምን ወለተ ገብርኤልን ከተቃጣ መዓት ከታዘዘ መቅሰፍት ሰውረን ለዘላለሙ አሜን። የቅዱስ ገብርኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ከልዩ ልዩ ድንጋጼና ፍርሃት ድን ዘንድ ይህን የቅዱስ ገብርኤልን ድርሳን እጸልያለሁ እንዲህ እያልኩ፣ መድኅንኤል፣ ያፓኤል፣ አውካኤል፣ ተርሙታኤል፣ ግኤል፣ ዚኤል፣ ቡኤል። ይህን አስማተ መለኮት እግዚአብሔር ለቅዱስ ገብርኤል የሰጠው መልአኩ ከዲያብሎስ ጋር ክርክር በጀመረ ጊዜ ድል እንዲነሳበትና እመቤታችን ቅድስት ድንግል ማርያምን ለማብሰር በተላከ ጊዜ ከቃሉ ግርማ የተነሳ እንዳደነግጥ እንዳትፈራ መጽኔ ኃይል እንዲሆናት ነው። አቤቱ ለእኔም ለአገልጋይህ እንደዚሁ ኃይል ስንሰጥተህ ከመዓልትና ከሌሊት ድንጋጼ አድነኝ። አሜን። ከላይ ከሰማይ ወደ ድንግል የተላክ ገብርኤል ሆይ ሰላም እልሃለሁ። ደስታን አብሳሪ መልአክ ሆይ ሰላም እልሃለሁ። ጽንሰ ቃልን አስተምረ የምታሳምን መልአክ ሆይ ሰላም እልሃለሁ። ሰማያዊ ንፍደ እሳት ጾፈር ግብ ሆይ ሰላም እልሃለሁ። ፍጹም ደስታን ተናጋሪ መልአክ ሆይ ሰላም እልሃለሁ። ከደሙት የምታድን መልአክ ሆይ ሰላም እልሃለሁ። ያንተን አማላጅነት በማልትም በሌሊትም ተስፋ ስለምናደርግ ጥበቃ ኃይሌ በነፍስም በስጋም ታደገን እግዚአብሔር ልዩ ባለሟል ነህና ለዘላለሙ አሜን። አቡነ ዘበሰማያት። የቅዱስ ሩፋኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን ጸልያለሁ እንዲህ እያልኩ፣ ብርሃናኤል፣ መብርህኤል፣ ክስትናኤል፣ በህድኤል፣ አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ዋሃቢ ብርሃንና መግረቤ ጸር የሚሆን አስማተ መለኮት ነው። አቤቱ ፈጣሪ ሆይ፣ ከዚህ በላይ በጸለይኩ ጸሎት በተለመደው ቸርነትህ እኔን አገልጋይህን ወልደ ማርያምን ወለተ ገብርኤልን ጠላቶቻችንን ሁሉ አጥፋና በልቡናይ ብርሃንን ሳልብኝ። አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እልሃለሁ። ታላቁን ዓሣ አንበሪ በረምሃ መስቀል ገሥጽ ባለበት እንዲጸና ያደረግክ መልአክ ሆይ ሰላም እልሃለሁ። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እልሃለሁ። የአማልክቶችን አምላክ የሚሆን እግዚአብሔርን የምታመሰግን መልአክ ሆይ ሰላም እልሃለሁ። መሪር በሆነ አንደበት ሁከት ከሚፈጥር ጸላኢ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በማልትና በሌሊት ትጠብቀኝ ዘንድ ሩፋኤል ሆይ ሰላም እልሃለሁ። የቅዱስ ሩፋኤል አምላክ ሆይ በዚህ መለኮታዊ ስምህ ከመከራ ሥጋ ከመከራ ነፍስ ሰውረኝ ለዘላለሙ አሜን። አቡነ ዘበሰማያት። የቅዱስ ራጉኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም አምኜ እግዚአብሔር በቸርነቱ እንዲጎበኘኝ ቅዱስ ራጉኤል በረድኤቱ እንዳይለየኝ ይህን ድርሳን ራጉኤል እጸልያለሁ እንዲህ እያልኩ፣ አካ ቤቃ ክስብኤል፣ አማኑኤል፣ አህድኤል፣ ቡኤል፣ ግትኤል፣ አህልያል፣ ታአጋስያል፣ ያሁያል፣ ያውያል፣ ሙሳጥያል፣ አውሲፊያል፣ አውክትያል፣
መርጥያል። እግዚአብሔር ይህን ቃላት በቅዱስ ራጉኤል አእምሮ የቀረጸለት ነገሥተ ኖቫማን ይረዳቸው ዘንድ የላከው ጊዜ ነው። ለእኔም ለአገልጋዩ ለወልደ ማርያም ለወለተ ገብርኤል እርዳታውና ቸርነቱ እንዳይለየን እማልዳለሁ፣ ጸልያለሁ። ንስራ አርያም ጾፈራማ የተባልክ ራጉኤል ሆይ ሰላም እልሃለሁ። ግርማ ሞገስን የተጎናጸፍክ ራጉኤል ሆይ ሰላም እልሃለሁ። አምላክን በትጋት የምታመሰግን ራጉኤል ሆይ ሰላም እልሃለሁ። በመንፈስ ለተጨነቁትና በሐሳብ ለደከሙት የህሊና ረፍታቸው ራጉኤል ሆይ ሰላም እልሃለሁ። የኖቫማ ነገሥታትን ረዳታቸው ራጉኤል ሆይ ሰላም እልሃለሁ። የቅድስት አርሴማ የችግሩ አደራሽ ራጉኤል ሆይ ሰላም እልሃለሁ። የምስጋናን ወርቅ ማርዳ የተሸለምክ ራጉኤል ሆይ ሰላም እልሃለሁ። የአምላክ የፊቱ ነጸብራቅ ሆይ ሰላም እልሃለሁ። ድምፀ ቃና ከማርኮተት የሚጥም ራጉኤል ሆይ ሰላም እልሃለሁ። ቅዱስ ራጉኤል ሆይ መሪ በሆነ አንደበት ሁከትን ከሚፈጥር ጠላትና ሰይጣናዊ ከሚሆን መልአከ ሞት በጸሎትህ ኃይል የሰውነቴን ወርዷን ቁመቷን ጠብቃት፣ አሜን። የቅዱስ ራጉኤል አምላክ ሆይ ኃጢአቴን ይቅር ብለህ ከመከራ ሥጋ ከመከራ ነፍስ ሰውረኝ ለዘላለሙ፣ አሜን። አቡነ ዘበሰማያት። የቅዱስ ፋኑኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም አምኜ ይህን የቅዱስ ፋኑኤልን ድርሳን ጸልያለሁ እንዲህ እያል ቅርትያል፣ ደርፍያል፣ ቂትያል፣ አውሲፍያል። ይህን አስማተ መለኮት ቅዱስ ፋኑኤል ቀድሞ የሰውን ልጅ በእግዚአብሔር ፊት የሚያካስሱ ከፈጣሪ የሚያጣሉ የዲያብሎስ ሰራዊት እለ ሌጊዮንን ከቅድመ እግዚአብሔር ጠራርጎ ወስዶ በዮርዳኖስ ወንዝና በቂሶን በረሃ ያሰረበት ሰዳዴ ሰይጣናት ወመድፍነ አጋንንት ነው። ዛሬም እንደዚሁ የኔን የአገልጋይህን የወልደ ማርያምን የወለተ ገብርኤልን ጠላቶች ከምድረ ገጽ ያጠፋቸው ዘንድ ሰዳዴ ሰይጣናት ቅዱስ ፋኑኤልን ወደ እኔ ትልከው ዘንድ ፍጹም ፍቃድ ይሁን፣ አሜን። ነበልባላዊ ፋኑኤል ሆይ ሰላም እልሃለሁ። የክቡር መስቀል ቀስተኛ ሆይ ሰላም እልሃለሁ። የሰውን ልጅ አሳዳጅ አመፀኛውን አውሬ የምትገድል መንፈሳዊ ጦረኛ ፋኑኤል ሆይ ሰላም እልሃለሁ። የምስጋናን ሐር ግምጃ የተጎናጸፍክ ሆይ ሰላም እልሃለሁ። ድሃውን ለማበልጸግ እድል የተሰጠ ፋኑኤል ሆይ ሰላም እልሃለሁ። ልዩ ልዩ የመከራን የምታቃልል መልአክ ሆይ ሰላም እልሃለሁ። ሊቀ መላእክት ፋኑኤል ሆይ ሁከትን ከሚፈጥር መራራ አንደበትና ከጨካኙ መልአከ ሞት በሁለቱ ክንፎች ሰውነቴን ጋርደህ በየጊዜውና በየሰዓቱ ትጠብቀኝና ታድነኝም ዘንድ ሰላም እልሃለሁ። በልዩ ልዩ በደልና ኃጢአት የሰውን ልጅ ከእግዚአብሔር ጋር እንዳያጣሉ ከእግዚአብሔር ጽርሐ መንግሥት አካባቢ ሰይጣናትን የምታባረር ፋኑኤል ሆይ ሰላም እልሃለሁ። በልዩ ልዩ ተንኮል የሰውን ልጅ ከእግዚአብሔር ጋር ባጣሉ ጊዜ ከፈጣሪ ፊት አጋንንትን ያሳደድክ ፋኑኤል ሆይ ሰላም እልሃለሁ። አንተ የይቅርታ መልአክ ነህና አቤቱ የሰውን ልጅ ለመርዳት ትጉ የሆንክ ፋኑኤል ሆይ ሰላም ለአንተ ይሆንና ሰይጣናትን ከኔ አስወግድ፣ እኔ በሰውነት ደረጃ ያለሁ ነኝና። ፋኑኤል ሆይ ሰላም ለአንተ ይሁንና ጠላቴ ተሸምቆ በጣምራ ጦር ወጎኔን እንዳያወጋኝ በእኔ ላይ የማዳንህን ኃይል ግለጽ። አቤቱ ፋኑኤል ሆይ እርዳታህን የማዳንህን ኃይልም በምትገልጽበት ጊዜ ሁሉ በነጋ በጠባው በክብር ሰላም እልሃለሁ። የራማው መልአክ ፋኑኤል ሆይ ሰላም ላንተ ይሁንና በሰብአዊ ህልውና ላይ ችግርን በሚፈጥር ፍጹም ጠላቴ በሚሆን በዲያብሎስ ላይ ሰይፍህን እዘዝ። ሰማያዊና ምድራዊ ስልጣነ ክህነት የተሰጠ ጴጥሮስ ፋኑኤል ሆይ ሰላም ላንተ ይሁን እያልኩ ሰባ ጊዜ ሰባ በሐሰት በድያለሁና ይዋል ይደርስ አትል ከማዕሰረ ኃጢአት ፈጽመ ፍታ።
ትጉህ የሰላም መልእክተኛ ፋኑኤል ሆይ ሰላም ለአንተ ይሁንና ዘወትር ጠብቀኝ። ይልቁንም በዛሬው ዕለት አድነኝ፣ በብርቱ እርዳታ ደካማው ይድናልና። የሊቀ መላእክት ቅዱስ ፋኑኤል አምላክ ጌታዬ ኢየሱስ ክርስቶስ ሆይ ከዲያብሎስ ሰራዊት ከመስህታን ሰይጣናት መከራ ከጽዋ ጋር አጋንንትም ወጥመድ ከነ ሌጊዮን ከቡዳ ከቀማኛ ከዛር ውላጅ ልክፍት ከሟርተኛ ሟርት እኔን አገልጋይህን ወልደ ማርያምን ወለተ ገብርኤልን ለዘላለሙ ጠብቀን አድነን። አሜን። አቡነ ዘበሰማያት። የቅዱስ ሳቆኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም እያመንኩ ይህን የሊቀ መላእክት ቅዱስ ሳቆኤልን ድርሳን ጸልያለሁ እንዲህ እያልኩ፣ አህድኤል ሳህልኤል ቡኤል። ይህን አስማተ መለኮት እግዚአብሔር ለቅዱስ ሳቆኤል ሰጥቶት የህንደኬን ነገሥታት ከጥላታቸው ያዳነበት ኃይለ መለኮት ነው። አቤቱ እኔንም አገልጋይህን ወልደ ማርያምን ወለተ ገብርኤልን እንደነሱ በዚህ ሁሉና ረቂቅ ስም እርዳን አድነንም ለዘላለም አሜን። ሩህና የዋሁ ሳቆኤል ሆይ ሰላም እልሃለሁ። የዕውራንን ዓይን የምታበራ መልአክ ሆይ ሰላም እልሃለሁ። በሕይወት ጎዳና የምትመራ ሳቆኤል ሆይ ሰላም እልሃለሁ። የሰውን ሁሉ ኃጢአት የምታነጻ ሳቆኤል ሆይ ሰላም እልሃለሁ። የተጨነቁትን ከጭንቀታቸው የምታሳረፋቸው መልአክ ሆይ ሰላም እልሃለሁ። የአማልክትን አምላክ ያለ ቸልታ የምታመሰግን ሳቆኤል ሆይ ሰላም እልሃለሁ። ሳቆኤል ሆይ ሰላም ለአንተ ይሁንና ክፉን መራራ ከሚሆን አንደበት ከሚያስፈራና ከሚያስደነግጥ መልአከ ሞት በሰርክና በነግ በጠዋትና በማታ እኔን አገልጋይህን ወልደ ማርያምን ወለተ ገብርኤልን ጠብቀን አድነን ለዘላለሙ አሜን። የቅዱስ አፍኒን ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም እያመንኩ ይህን የሊቀ መላእክት ቅዱስ አፍኒን ጸሎት ድርሳን ጸልያለሁ እንዲህ እያልኩ፣ አልፋኤል ላኤል ግኤል። እኒህን አስማተ መለኮት እግዚአብሔር ለቅዱስ አፍኒን የነገረውና የሰጠው አስቡርን እንዲረዳውና ከጠላቶቹ እንዲያድነው በላከው ጊዜ ነው። አቤቱ አስቡርን እንደረዳኸው እንዲሁ እኔን አገልጋይህን ወልደ ማርያምን ወለተ ገብርኤልን ከመከራ ሥጋ ከመከራ ነፍስ ሰውረን። በጸብና በጦር ጊዜም በጠላት እጅ ተማርኬ ከመውደቅ አድነኝ። መልክአ ሰላም አፍኒን ሆይ ሰላም እልሃለሁ። ጻድቃንን በገዳም የምጠብቃቸው አፍኒን ሆይ ሰላም እልሃለሁ። በደማቸው የታለሉ የተጠመቁ ለሰማዕታት ኃይል ጽን የምትሆናቸው አፍኒን ሆይ ሰላም እልሃለሁ። የተጨነቁትን ከድካም የምታሳርፋቸው መልአክ ሆይ ሰላም እልሃለሁ። በመጠቃት ዝናብ ጊዜ የወርቅ ጃንጥላ የብርሃን ድባብ የምትሆን አፍኒን ሆይ ሰላም እልሃለሁ። ሊቀ መላእክት አፍኒን ሆይ ሁከትን ከሚፈጥር መራራ አንደበትና ግሩም አስፈሪ ከሚሆን መልአከ ሞት ጠብቀኝ አድነኝም ለዘላለሙ አሜን። አቡነ ዘበሰማያት።